ሰላም ጤና ስጥልን ውድ ቴሌቪዥን ተመልካቾቻችን የዕለቱ መረጃዎች ላችሁ ቀርብናል በቅድሚያ ማርስተ ዜና የሁሳናውን እናት ቃልት ቤተ ክርስቲያን ከተከሉት የእምነት አባቶች መካከል አንዱ እንደሆኑ የሚነገሩላቸው አቶ ሀይሉ ሆነ ወደ አገለግሉት ጌታ ተሰበሰቡ በእሳር ቤት ቤተክርስቲያን ቤተ ክርስቲያን ዓመታዊ ቤተሰብ ቀን ተከበረ በማንቸስተር ዩኒቨርሲቲ ስብሰባ ላይ የነበሩ ፕሮላይፍ ወይም ውርጃን የሚቃወሙ ተማሪዎች ላይ የተነሳው ተቃውሞ ተማሪዎችን እንዳሸበረ ተገልጸ ከመረጃዎቹ ጋር ከእናንተ ጋር የሚቆየውን ኒያማኒል ልብሶ ከመለ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው አብራችን ቆዩ የውሳና እናት ቃሌት ቤተክርስቲያንን ከተከሉት የእምነት አባቶች አንዱ እንደሆነ የሚነገርላቸው አቶ ሀይሉኑኔ ወደ አገለገሉት ጌታ ተሰብስበዋል ከ1962 ዓ ም ጀምሮ በተለያዩ አድያ ዞን ከተሞች ፋርማሲን በመክፈት ህብረተሰቡን ያገለገሉና ከሌሎች ጋር በመሆን የውሳና ናት ቃሎች ቤተክርስቲያን የተከሉት አቶ አይለኑኔ ከዚህ ዓለም በሞት ተለይተዋል በከንባታ ዞን ቃንቆ በሚባል አካባቢ ግንቦት 7 1934 ዓ ም የተወለዱት አቶ ኃይሉ ሐምሌ 1957 በወላይታ ዞን ኦቶና ኤሳይም በመግባት የጤና ረዳትነት ትምህርታቸውን ናሴ 21 1960 ዓ ም አጠናቀዋል ከ1962 እስ1966 ዓ ም አዲያ ዞን ሸንቆላ ወይም ቆሻ ከ1966 እስ1972 ዓ ም ሃዲያ ዞን ውስጥ ዶኡሻ ከ1972 ዓም እስ1966 ዓ ም ሆሳና ከተማ ከ1996 እስ203 ዓ ም ሃዲያ ዞን ውስጥ ሆመቾ ከተማ የግል ፋርማሲ ብምክፈት ህብረተሰቡን አገልግለዋል በ203 ዓ ም ከባለቤታቸው ጋር ኑሯቸውን ሰሜን አሜሪካ ካንሳስ ውስጥ ያደረጉት የወንጌላውያን እምነት ተከታይ የሆኑት አቶ ሀይሉ የጤና ባለሙያነታቸው የፈጠረላቸውን በተለያዩ ቦታዎች ተዘዋውሮ የመስራት አጋጣሚ ለወንጌል ስራ በሚገባ ተጠቅመውበታል ከባለቤታቸው የዘሮ ተዋበች መንቻሞ ጋር በመሆን ፋርማሲ በከፈቱባቸው ቦታዎች የወንጌል ምስክርነት ሲሰጡና ቤተክርስቲያን ሲተክሉ ነበረ ከሌሎች ወንድሞችና አቶች ጋር በመሆን ቤተክርስቲያን ከተከሉባቸው ቦታዎች የሆሳናናት ቃሊት ቤተክርስቲያን በዋናነት ይጠቀሳል በዶሻ በቆሻና በሆሳና ቤተክርስቲያን ለረዥም ዓመታት በሽምግልና ያገለገሉት አቶ ኃይሉ በአገልግሎታቸው ቤተክርስቲያናትን ተክለዋል አደራጅተዋል በአገልግሉባቸው ቦታዎች ቤታቸውን ለእንግዶች በመክፈት ለብዙዎች ማረፊያም ሆነዋል ይህም በተመለከተ መጋቢ ታምራት ኃይለ የታምራት አምላክ ታምረኛ በሚል ርስ በ208 ዓ ም በጻፉት መጽሐፍ ግጽ 257 ላይ ገልጿቸኋል አቶ ኃይሉ ኔ በሚያዝ 1496 ዓም ከወይዘሮ ቷ መንቻሞ ጋር በቃንቆ ትዳር የምሰረቱ ሲሆን በ51 ዓመት የትዳር ቆይታቸው 9 ወንዶች ና አራት ሴት ልጆችን በአጠቃላይ 13 ልጆችን አፍርተዋል ከእነዚህ 13 ልጆች አንዱ ወደ ጌታ ሄደ ሲሆን ከልጆቻቸው 28 የልጅ ልጆች ማለትም 15 ወንዶችና 13 ሴቶች ልጆችን ለማግኘት ይችለዋል። በቂ ትምህርት ባልነበረባቸው ቦታዎች የሚኖሩ ብዙ ወጣቶች ትምህርታቸውን በቤታቸው እንዲማሩ በር በመክፈትና ወንጌልን በማስተማር ብዙዎችን ክርስቲያን ያደረጉት አባት በትምህርታቸው ጎበዝ የነበሩ የውሳና ከተማ ተማሪዎችን በግል ይሸልሟቸው ነበረ እጅግ መልካም ሰው ለሰው የሚያዝኑና ለተደረገላቸው ህክምና መክፈል ለማይችሉ ሰዎች ነፃ አገልግሎት ከመድኃኒት ጋር የሚሰጡ እንደነበሩ በቅርብ የሚያውቋቸው ይመሰክርላቸዋል በቅርብ ወዳጆቻቸውና ዘመዶቻቸውን በቋሚነት ደም ልምዳቸው አይዘነጋም አቶ ሀይሉን እግዚአብሔር በእርሳቸው ሊሰራ የወደደውን አገልግሎት በታማኝነት በመፈጸምና ትርጉም ያለው ህይወት በመኖር እንደ እግዚአብሔር ፈቃድ የካቲት 132016 ዓ ም በ81 ዓመታቸው ወደሚናፍቁት ጌታ ሂደዋል ዝግጅት ክፍላችን በዚህ ታላቅ የእምነት አባት ልፈተ ህይወት የተሰማውን አዘን እየገለጸ ለወዳጅና ዘመዶቻቸው መጽናናትን ይመኛል በሳር ቤት ቤተ ክርስቲያን ዓመታዊ ቤተሰብ ቀን ተከበረ የካቲታ 3 በተከበረው በዚህ ዓመት የቤተሰብ ቀን አዳዲስ እንዲሁም በትዳር ለረዥም ዓመታት የቆዩ ጥንዶች ተገኝቶበታል ፕሮግራሙም በሳር ቤት ቃልት ቤተክርስቲያን የማማከርን የቤተሰብ ግንባታ አገልግሎት ክፍል ተዘጋጅቶ በቆሬ መካኔ ሶስ ቤተክርስቲያን ተካሂደዋል በአገልጋይ ሳያሲ መድረክ መድነት የተካሄደው ፕሮግራም በአገልግሎቱ ዋና ሰብሳቢ ወይዘሮ መነኔ ማነ እንዲሁም በአገልግሎቱ የሽማግሌዎች ተወካይ ወንድም ደጉ ደምስ መክፈቻ ንግግር ተከፍተዋል አገልጋዮቹ በንግግራቸውም ለጥንዶች ንኳ እንደናመጣችው መልእክት ያስተላለፉ ሲሆን የካቲታ 23 በቤተክርስቲያኒቱ የቤተሰብ ገንዘብ ቀን ሆኖ እንደሚከበር በማሳወቅ ሰዎች ባላቸው አቅም ከአገልግሎቱ ጎን እንዲቆሙ ወገናዊ ጥሪያቸውን አስተላልፈዋል በመቀጠል በጥሩዬ የተመረ የባለትዳሮች መዘመራን ጉባኤውን በዝማሪ መርቷል በለቱ ጋብቻ አንድነት ጉዞ ነው በሚል ሀሳብ የእግዚአብሔርን ቃል ያካፈሉት ከባለቤታቸው አቶ ጋር በስፍራ የተገኙ ትህት መንበረ ሲሆኑ ትዳር እንዴት በመጽሐፍ ቅዱስ የመንገድ መምራት እንደሚቻል አስተምረዋል ከትምህርቱን በመቀጠል በስፍራ የተገኙት ባለትዳሮች ራሳቸውን ያስተዋውቁ ሲሆን በጋራ ማዲ መቁረስም ጊዜ ተካሂዶ ነበረ ከምሳሳት በኋላ በተካሄደ መራ ግብርም የጨዋታና የውየት ጊዜ የነበረ ሲሆን በስፍራ የተገኙት ጥንዶችም በነበሩት ፕሮግራሞች ደስተኛ መሆናቸውን ገልጸዋል thank <laughs> you በመካን የሱስ ሴሚናሪ ሚሄልጌ ሴንተር አራተኛ ፎቅ አዲሱ የሮዶን ሊመጽሐፍ ቅዱስ ትርጉም ሴንተር የግርግዳ ምልክት የምርቃት ስነ ስርዓት የካቲት 252016 ዓም መካሄዱ ተገለጸ የቅድሜ ሉተራን መጽሐፍ ቅዱስ ተርጓሚዎች ዋና ዳይሬክተር የነበሩት ዶክተር ማይክ ሮድዌልድ በሄልጌስ ሴንተር ራይ ሀሳቡን በማጎልበትና ሲሰራን በየጊዜው በመመልከት ከፍተኛ አስተዋጽኦ ያበረከቱ ሰው ናቸው የኢትዮጵያ ወንጌላዊት ቤተ ክርስቲያን መካን የሱስ መጽሐፍ ቅዱስ ተርጓሚዎች ትብብር ማሳያ የሆነውን ምልክት የመምረቁ ስነ ስርዓት ዶክተር ከባለቤታ ቸው ሲድኒ እና ሌሎች ከክርስቶስ ሚስዮን ህብረት ከመጡ አባላት ጋር በኢትዮጵያ ጉብኝት እያደረጉ በነበሩበት ሰዓት መሆኑ እንደ ጥሩ አጋጣሚ ተወስደዋል የቤተ ክርስቲያኒቱ ፕሬዝዳንት ቄስ ዶክተር ዩና ሲገዙ የሚስዮንና ቴዎሎጂ ዲፓርትመንት ዳይሬክተር ቄስ ዶክተር ሌሊሳ ዳንኤል ና የሴሚናሪው ፕሬዚዳንት ቄስ ዶክተር ብሩክ አየለ በስነስርቱ ላይ ተገኝተዋል መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ አገኘ ነው ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው አሁን ደግሞ ከውጭ አግራት ወዳገኘ ናቸው መረጃዎች እናልፋለን በማንቸስተር ዩኒቨርሲቲ በስብሰባ ላይ የነበሩ ፕሮ ላይፍ ወይም ውርጃን የሚቃወሙ ተማሪዎች ላይ የተነሳው ተቋሞ ተማሪዎች እንዳሸበረ ተገለጸ በፈረንጆቹ የካቲታ 6 በተደረገው በዚህ ስብሰባ ውርጃን በሚቃወሙ ተማሪዎች ላይ የአስገድዶ መድፈርና የግድያዛቻን ጨምሮ ብዙ ንግግራዊ ጥቃት የደረሰባቸው ሲሆን ምራቃቸውን የተፉባቸውም አልጠፉም ይህም ተማሪዎቹ ለደህንነታቸው ሰክተው እንዲበተኑ አድርጓቸዋል ተካሂዶ የነበረው ስብሰባ አላማው በቅርቡ የተቋቋመውን የማንቸስተር ህይወት ደጋፊ ማበር የሚቀላቀሉ አዳዲስ አባላትን መቀበል ነበረ የቡድኑ አባል የነበረው ያቆብ የተሰኛ ግለሰብ ፖሊስና ጥበቃዎች በኖር ኖሩ በእርግጠኝነት የአካል መጎዳት መድረሱ አይቀርም ነበር በጣም እንድፈራና እንድጨንቅ አድርጎኛል አካላዊ ጉዳት ይደርስብናል ብዬ ሰግቼ ነበር ሲል ተደምጠዋል በፕሮግራሙ ላይ የተካፍለው አንድ ግለሰብም ወደ ውስጥ መግባት የቻለው በፖሊሶች ገዛ እንደነበረ አሳውቋል በማህበራዊ ሚዲያ የተለጠፈ ቪዲዮ እንደሚያሳየው ተማሪዎቹ ከህንፃው ወደ ውጭ ሲወጡ በፖሊስ የተገደበው ብስጩ ተቃዋሚ የስድብና ዳሴ ያወርድባቸው ነበረ የማንቸስተር ዩኒቨርሲቲ ቃል አቀባይ እንደገለጹት የተማሪዎችን ሰላማዊ ሰልፍ የመውጣት መብት ብናከብርም በዚኛው ሰላማዊ ሰልፍ በቀላሉ የማይታለፍ ልብሻ ተከስቶ ነበር ይህም ተማሪዎችና የአስተዳደር ሰራተኞች ላይ ከፍተኛ ተጽዕኖ አሳድሯል ብለዋል ሜይዝ የተሰኘች የሁለት ዓመት ነፍሰ ጥሩ በፕሮግራም ላይ እሷና በውስጡ የያዘችው ጽንስ ይጎደል ብላ ፈርታ እንደነበር አሳውቃለች በንግግሯን ከህንፃው ስንወጣ ሰላሳ የምንሆን ሰዎች የነበርን ስነውን የነበሩት ተቃዋሚዎች መቶ ይሆናሉ በተቃውሟቸውም ሲተፉብን እንቁላል ሲወረውሩብን ሲጮቡንና ሲሳደቡ ነበር አንድ ሰው ብቻ መጥቶ ቢገፋኝ ሁሉም ነገር እንዳበቃለት በማወቂ በጣም ተሸብሬ ነበር ፍራቱም እስካሁን አለቀቀኝም ስትል ተናግራለች የራይት ቱ ላይፍ ዩኬ ቃል አቀባይ ተማሪዎች ውርጃን በመቃወማቸው ብቻ ደህንነታቸው ስጋት ላይ መውደቅ የለበትም ስትል ተደምጣለች በዩናይትድ ኪንግደም ውርጃን መቃወም የጥቃት ኢላማ እየሆነ መምጣቱን ብዙዎች ይስማማሉ መረጃውን ከክሪስቲያን ቱዲ ያገኝ ነው በኢንግላንድ መንገድ ላይ መስበክን ለማቆም ፈቃደኛ ባለመሆናቸው የታሰሩት ሰባኪዎች ክሳቸው ውድቅ ተደረገ ዘ ክራውን ፕሮሲኪሽን ሰርቪስ ነው የሁለቱ ሰባኪዎች ላይ የተነሳውን ክስ ውድቅ ያደረገው ጆንና ሻውን የተሰኙት ግልሰቦች በባለፉት ሰኒ ማህበረሰብ ጠል በሆነ እንቅስቃሴ ተጠርጥረው ታስረው ነበር በክርስቲያን ሊጋል ሴንተር የሚደገፉት ሁለቱም ግለሰቦች አንደኛ ቆሮንጦስ ምዕራፍ 6 ቁጥር 9 መሰረት በማድረግ ግብረ ሶዶማዊነትን ተቃውሞ በጎዳናዎች ላይ ሲሰብኩ በስብከታቸው የተብሳጩት ግብረ ሶዶማውያንም ጉዳዩን ለፖሊስ በማሳውቅ በጥላቻውን ጀል እንዲከሰሱ ተደርገዋል ጉዳዩ ወደ ፍርድ ቤት ከተመራ በኋላ በቂ ማስረጃ በተከሳሾች ላይ ማቅረብ ስላልተቻለ ፍርድ ቤቱ ተከሳሾችን ነጻ በማለት ለቋቸዋል ይህም ክስተት በዩናይትድ ኪንግደም የክርስቲያኖች ሀሳብን በነፃነት የመግለጽ መብት እየተከበረ እንዳልሆነ ያስረገጠ ነው ተብሎለታል። መረጃውን ከክርስቲያን ቱዲ ነው ተመልካቾቻችን ለዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ ከሰሞኑ በአርጀንቲና የተከሰተው የህክምና ስህተት ብዙዎችን ያነጋገር ሆነዋል የ41 አመቱ ጆርጅ ባሴቶ ወደ ፍሎረንሲዮ ዲያዝ አውራጃ ሆስፒታል ለሞት ከረጢት ቀዶ ጥገና ያመራል ለማክሰኞ የተሰጠው ቀጠሮ መከናወን ባለባቸው የህክምና ሂደቶች ምክንያት ወደ ረቡ ይዘዋወራል ይህ የቀን ለውጥ ነው አጀብ የተባለለት የህክምና ስተት እንዲፈጸም ያደረገው በዛው ቀን የህክምና ባለሙያዎቹ ወደ ታካሚው ክፍል ገቡ ወደ ተንቀሳቃሽ አልጋው በማዘዋወርም ወደ ቀዶ ጥገና ክፍል አመሩ በዚያን ጊዜ ታካሚውን መረጃ ለማየትም ሆነ ለመሙ ከታካሚው ጋር አልሞከሩም ለዛ ቀን ያቀዱትን የቀዶ ጥገና ከመከወንም ምንም አላገዳቸውም ለጆርጅ ያደረጉለት ቀዶ ጥገና በስክቶም ይሰኛል ይህ ቀዶ ጥገና የወንድ ፍሬ ወደ የሚተላለፍበትን መስመር ሙሉ በሙሉ መቁረጥ ነው ይህም ቀዶ ጥገና የተደረገለት ሰው ዳግም እንዳይወልድ ሆነ ማለት ነው ጆርጅ ከቀዶ ጥገናው ሲወጣ ምን እንደተፈጠረ የሚያውቀው ነገር አልነበረም ነገር ግን ሀኪሙ መጥቶ ህክምና ማስረጃውን ከተመለከተ በኋላ አስደንጋጩን ዜና ይረዳዋል። ለተወሰኑ ደቂቃዎች መናገር ያቃተው ጆርጅም ከልክ ያለፈ ድንጋጤ ውስጥ ይገባል ለመደንገጥ ራሱ ጊዜ ያልተሰጠው ጆርጅ ወደ ቀዶ ጥገና ክፍል ድጋሚ በመግባት ታቅዶ የነበረውን ያሞት ከረጢት ቀዶ ጥገና ይካሄድለታል ከሁለት ቀዶ ጥገና በኋላ ጆርጅ እንዴት ስህተቱ እንደተከሰተና እንዴት የመጀመሪያው ቀዶ ጥገና መቀልበስ እንደሚችል ጠይቆ ነበር ዶክተሮቹ እርስ በርስ ከማወቃቀስ ውጪ ምንም ባይፈይዱለትም የተደረገለት የተሳሳተ ቀዶ ህክምናም ከድሜውና ከተለያዩ ምክንያቶች የተነሳ ሊቀለበስ የማይቻል ስለሆነ ለመሞከር ያሰበ እንኳን የለም በህክምና ካሪ ላይ የአሞት ከረጢት የሚለው ያልተጻፈበት ቦታ የለም ማንበብ ብቻ ነበር የሚጠበቅባቸው ይህ ለመረዳት ሳይንቲስት አይጠበቅም ነበር የተፈጠረውን ለመረዳት ተቸግር ያሉ ሲልም ጆርጅ ሀሳቡን ገልጿል በዚህም የህክምና ስተት ምክንያት ጆርጅ በሰው ሰራሽ መንገድ ካልሆነ በቀር ድጋሚ መውለድ አይችልም ይህ የተፈጠረው በሆስፒታሉ ቀን በአብዛኛ የቬስኮቶሚያ አገልግሎት የሚሰጥበት ቀን በመሆኑ እንደሆነ ተገልጿል መረጃውን ከኦዲቲ ሴንትራል አገኝ ነው ተመልካቾቻችን ለዛሬ ያዝናቸው መረጃዎች እነዚህን ይመስላሉ ከመረጃዎቹ ጋር ከእናንተ ጋር ቆይታ ያደረግኩት እኔ ማን የሌብሶ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር እንዲዘገቡላቸው የምትፈልጓቸው ማንኛውም አይነት መንፈሳዊ ክንውኖች ካሉ አሊያም ሀሳብና አስተያየት ካላችሁ እስክሪን ላይ በሚገኘው ስልክ ቁጥር አጭር የጽሁፍ መልክት ልትልኩልን አሊያም ልትደውሉልን ትችላላችሁ ከቀሪው ቴሌቪዥን ፕሮግራሞች ጋር መልካም ቆይታ